ሰላም ሰላም እንዴት ናችሁ በያላችሁበት እንኳን አደረሳችሁ ለ2012 ለእንቁጣጣሽ ወይም ለአዲስ አመት በዓል በዓሉ የሰላም የጤና የፍቅር የበረከት የአንድነት በዓል ያድርግልን በያለንበት ሁሉ እግዚአብሔር ይጠብቀን ሀገራችንንም ኢትዮጵያን እግዚአብሔር በቸርነቱ ይጠብቅልን በያላችሁበት መልካም በዓል ይሁንላችሁ የተባረከ የተቀደሰ በዓል ያድርግላችሁ አመቱን እግዚአብሔር ይባርክልን በያላችሁበት ሁሉ ለመላው የኢትዮጵያ ህዝብ መልካም አዲስ አመት ወይም እንቁጣጣሽ ብላችኋለሁኝ መልካም ጊዜ ይሁንላችሁ መልካም አዲስ አመት እንኳን አደረሳችሁ በድጋሜ